ዶክተር አብይ አሁን ካደረገው ሌላ ምን እንደሚያደርግ አይታወቅም። እንደ ቁርበት ይነጠፍላቸው እንደሆነ ነው እንጂ ከዚህ ከምዕራቦችን እንደ ዶክተር አብይ የታገሰ ማንም የለም። ሌባ በአሽከር በሆነ በባንዶች በባንዳና በባንዳ ልጆች እና በኢትዮጵያ መንግስት ወይም በሌላ በተረፈ ኢትዮጵያ ህዝብ ማከል ነው እና በእነሱ ከሌባ ጋር ምንም እርቅ የለም። የምዕራቦቹ የኢኮኖሚ እንትን 10 ዓመት ሊጎዳን ይችላል፣ 20 ዓመት ሊጎዳን ይችላል። ግን ለ10ና ለ20 ዓመት ላለመቻል ብለን የሺህ ዓመት ህፃንታችንን አንለውጥም። ዛሬ ኢትዮጵያ ሰራዊት በጣም ጠንካራ ነው። ከስምንት ወር በፊት ሲወዳደር በጣም ጠንካራ ነው። ውጭ የሱዳን ድንበር ላይ አለ፣ ዝግት አድርጎ ይዟል። የሱዳን ድንበር እንዳለ ተዘግታለች። በደርግ ላይ ቁጭ ስለነበረው ሌላ ህዝብ ዝም ብሎ ያሳለፋቸው። በዛ ላይ ምዕራቦች በደንብ አስተካክለው በሳተላይት እየመሩ ነው የመጡት። በአንድ ሳምንት ውስጥ ከደደቢት በረሃ አዲስ አበባ የገባው እንጂ አሸንፎ አይደለም አዲስ አበባ የገባው። ከመቀሌ አዲስ አበባ መድረስ እንዲቀላል አይደለም። ዛሬ ያሁሉ ወታደር እያለ ያሁሉ ህዝብ ያሁሉ ህዝብ የአማራን ህዝብ አልፎ የኦሮሞን ህዝብ አቅፎ ነው አዲስ አበባ መድረስ ያለበት። ሰላም ጤና ይስጥልኝ ውድ የአንድ አፍታ አድማጭ ተመልካቾች እንዴት አላችሁ? ይህ ፖለቲካችን ክፍሬ ዘርጋ የተሰኘው ዝግጅታችን ነው። ለዛሬ ከስዊድን ሀገር አቶ አበበ ኃይሉን ይዤላችሁ ቀርብ ያለው። አቶ አበበ ኃይሉ ነዋሪነታቸው በስዊድን ሲሆን በትውልድ ኢትዮጵያዊ ሲሆኑ በዜግነት ስዊድናዊ ናቸው። ለ16 ዓመት በስቶክሆልም ከተማ ምክር ቤት አባል ሆነው አገልግለዋል። በተጨማሪም ለ12 ዓመት የአንድ ክፍለ ከተማ ከንቲባና ምክትል ከንቲባ ሆነው አገልግለዋል። ወደ ኢትዮጵያ ስንመጣ ደግሞ ላለፉት 27 ዓመት ሽብርተኛ ህወሓትን ወይንም የቀድሞ ኢህአዴግን ሲታገሉ ነበር። በዚህም ወይዘሮ ብርቱካን በታሰሩበት ጊዜ ጠቅላይ ሚኒስትር መለስ ዜናዊ ስዊድን የወይዘሮ ብርቱካን መታሰር በመቃወሟና በማውገዟ የኢትዮጵያ ኤምባሲ በስዊድን እንዲዘጋ ትዕዛዝ እስኪሰጡ ድረስ እና ከስዊድን ጋር ያላቸው ግንኙነት እስኪሻክር ድረስ ጠንካራ ትግል ካደረጉት ኢትዮጵያውያኖች አንዱ ናቸው። በመቀጠልም ለውጡን ተከትሎ ጠቅላይ ሚኒስትር አብይ የኖቤል ተሸላሚ እንዲሆኑ ሀሳቡን ከማመንጨት ጀምሮ በስዊድን ፓርላማ እና ሌሎች በዓለም ላይ ያሉ ግለሰቦች ኢትዮጵያውያኖች እንዲሁም ሌሎች የውጭ ዜጋዎች እጩ እንዲያደርጓቸው ጥረት ካደረጉና ካስተባበሩት 14 ትውልደ ኢትዮጵያውያኖች መካከል አንዱ ናቸው። አቶ አበበ ኃይሉ ጥሬን ግብዣዬን ተቀብለው ስለመጡ እጅግ አድርጌ አመሰግናለሁ። ወደ ጥያቄያችን ስገባ አቶ አበበ አሁን ኢትዮጵያ ያለችበትን ሁኔታ እንዴት ነው የሚያዩት? በጣም ከባድ ነው፣ ቀላል አይደለም። በጣም ለሁላችንም አገር ቤትም ላለው በአጠቃላይ ለኢትዮጵያኖች በሙሉ በጣም ከባድ ጊዜ ነው። ጁንታውን ብናሸንፍም የምዕራቦች ባልጠበቅነው ሁኔታ ይህን ያህል ኢትዮጵያን ለማንበርከክና አሽከር መንግስት ለመፍጠር የሚፍጨረጨሩትን ስናይ በጣም በሚያሳዝን ሁኔታ ነው። ኒዮ ኮሎኒያሊዝም አይኑን አፍጦ ነው የመጣው እና ያው እንግዲህ ኢትዮጵያኖች ነን መቼም የተለመደ ነው። በየጊዜው ታግለናል፣ አሁንም ታግለን እንወጣዋለን። ምን ያህል ጊዜ አይታወቅም፣ ግን ከባድ ጊዜ ነው ለኢትዮጵያ። ሽብርተኛው ህወሓት ከህዝብ ጋር በማጋጨትም አልፎ ህዝብን የማለያየት ስራው ተሳክቶለታል ይባላል እና ብዙ ጊዜ አሁን ከሚሰራው ስራ አንጻር ወደፊት የትግራይ ህዝብና የኢትዮጵያ ህዝብ እንዴት ነው ሰላማዊ ግንኙነት ሊኖረው የሚችል ብለው ያስባሉ? ይሄ ግጭት ያለው ግጭት ጦርነት ጥላውን አያጠላበትም? ላለፈው 30 ዓመት ህወሓት የሰራው የውጭ ኃይሎችን ሆምወርክ ነው የሰራው። ከራሱም ጭንቅላት ያመጣው አይደለም። ህዝብን መከፋፈል፣ በዘር በሃይማኖት መከፋፈል የኒዮ ኮሎኒያሊስቶች እንትን ነው እና
ምንድን ነው የአረቦችም በተለይ ኢትዮጵያ የኢትዮጵያን እድገት የማይፈልጉ የእነ ግብፅ በተለይ እነ ግብፅ ፍላጎት ነው። ያንን ነው አሽከር ሆነው ሲሰራ የነበረው። የኢትዮጵያ ሕዝብ ግን እንደሚታወቀው ሰኮንድ አይፈጅበትም አንድ ለመሆን። ያው አሁን የታየ ነው፣ ከጫፍ እስከ ጫፍ ነግሯል፣ ልክ እንደ አድዋ ጊዜ። ግን በትግራይ ሕዝብ የትግራይ ሕዝብ ሲነሳ ግን የትግራይ ሕዝብ ሕዝባችን ነው፣ ደማችን ነው፣ አንድ ነን፣ ወንድማማች ነን፣ እህትማማች ነን፣ አብረን ለሺ ዓመት ኖረናል፣ ወደፊትም ለሺ ዓመት ኖራለን። ስለዚህ ዋናው የጁንታው ከስር ተነቅሎ ይጣል እንጂ በተረፈው ኢትዮጵያ ህዝብ እና በትግራይ ህዝብ መሀል የሚኖረው ቁርሾ ሰኮንድም አይፈጅም ለመጥፋት እና ምንም ችግር አይኖርበትም። በትግራይም ህዝብም ችግር አይኖርበትም፣ በሌላውም በተረፈው ኢትዮጵያ ህዝብ መሀል ቅራኔው እንደዚህ ከባድ አይደለም። አሁን እንደሚታወቀው እንግዲህ አሁን በዓለም አቀፍ ደረጃ በተለይ በምዕራባውያን ኢትዮጵያ ላይ እየተደረገ ያለው ተጽዕኖ እየተመለከቱት ነው፣ ይከታተሉታል። እና ይህ ተጽዕኖ በኢትዮጵያ ላይ ምንድን ነው የሚፈጥረው? ዲፕሎማሲያችንስ ምን መምሰል አለበት? በዲፕሎማሲ ጥያቄ ዶክተር አብይ አሁን ካደረገው ሌላ ምን እንደሚያደርግ አይታወቅም። እንደ ቁርበት ይነጠፍላቸው እንደሆን ነው እንጂ ከዚህ ምዕራቦችን እንደ ዶክተር አብይ እየታገሰ ማንም የለም። ግን ምዕራቦች የሚፈልጉት በተለይ ደግሞ እነ ግብፅ የሚፈልጉት አንደኛ የህዳሴ ግድብ ተገድቦ ካለቀና ኃይል ማመንጨት ከጀመረ የኃይል አስተላልፉ ከመካከለኛው ምስራቅ ወደ አፍሪካ ቀንድ ይዛወራል በሚል ኃይለኛ ስጋት አለባቸው። አረቦችም ግብፅም እና ምዕራቦችም እና በተለይ ደግሞ የኢትዮጵያ አለፈላት ማለት ኢትዮጵያ በለጸገች ማለት ለሌላውም ትምህርት ለሌላውም አፍሪካ ትምህርት ልትሆን ነው፣ ለአፍሪካ ቀንድም በአጠቃላይ ለአፍሪካ እና ለወደፊት እንበዘብዛታለን ብለው እንደ ስቶሬጅ ያስቀመጧትን አፍሪካ ተነስታ አልበዘበዝም ልትል ነው ሌሎቹም። እና ዋናዋን ትልቋን ኢትዮጵያ ከቀጣን ሌላው አርፎ ይቀመጣል በሚል ነው የተያዘው ሴራ። እና አይኑን አፍጦ ነው የመጣው የእጃዙ ቅኝ አገዛዝ። አይኑን አፍጦ በደንብ ነው አፍሪካ ላይ የመጣው፣ በተለይ ደግሞ ኢትዮጵያ ላይ። እንግዲህ ያው እንደሚታየው ጠቅላላ ከጫፍ እስከ ጫፍ አንድ ሆኗል ህዝቡ። ይሄ ለመጀመሪያ ጊዜ ነው ተራው ህዝብ ታች ድረስ ሄዶ ህዝብ እንደዚህ ሲል አይ ሲንክ በታሪካችን የመጀመሪያ ጊዜ መሆን አለበት አንድ የሆነው። እንግዲህ አድዋን ከአድዋ ቀጥሎ ማለት ይቻላል። የኢኮኖሚ መቀበ ካደረጉ በእርግጥ ችግር ውስጥ እንገባለን። ምክንያቱም ብድር አለብን፣ እዳ መክፈል አለብን። እዳውን ደግሞ የበላው ጁንታው ነው። ከሰላሳ እስከ አርባ ቢሊዮን ዶላር አፍሽቷል ወደ ውጭ እና ምዕራብ ሀገሮች ውስጥ አስቀምጧል። በተለይ እንግሊዝ፣ አውሮፓ እና አሜሪካ እና ያንን ነው የምንከፍለው። ገና በሚቀጥለው 30-40-50 ዓመት የኢትዮጵያ ገበሬ የሚከፍለው ጁንታው ሰርቆ ወደ ውጭ ያጋዘውን ገንዘብ ነው የምንከፍለው። እና ያ ችግር ነው። ተበድረናል። ማንም ይበድረው ማንም በኢትዮጵያ ስም ነው እና ያን እንከፍላለን። ማዕቀብ ካደረጉብን በዛ ምክንያት ነው፣ እዳ ስላለብን ነው ማዕቀቡ የሚጎዳን፣ እዳ ስላለብን እና መቆንጠጡ አይቀርም። የኢትዮጵያን ህዝብ የት ድረስ እንደሚሄዱ አላውቅም። ምዕራቦች የት ድረስ እንደሚሄዱ ስንቱን አገር ነው እንደዚህ እያጡ አንድ በአንድ ለሚጠሉት ቻይናን ለሚጠሉት ራሽያ እያስረከቡ ያሉት አገራትን በሙሉ። እስከ መቼ ድረስ ነው አንድ በአንድ በአንድ በኩል ከቻይና ጋር ቻይናን ሰው ወደ ቻይና እንዳይጠጋ ይፈልጋሉ፣ በሌላ በኩል ግን እራሳቸው እየገፉ ወደዛ ይከታሉ። እና አንድ ቦታ አይ ቲንክ ይሄ ጃዝብር ቀኝ አገዛዝ የመውደቂያው መጀመሪያ መሰለኝ የመውደቂያቸው መጀመሪያ መሰለኝ። እና በዚህ ሊቀጥል አይችልም። አሜሪካ በዚህ ሊቀጥል አትችልም። አዎ፣ ምናልባት አሜሪካ አያይዘው ቢመልሱልኝ፣ አሜሪካ በተለያዩ አገሮች ላይ ሰላም በማስከበር ዙሪያ በማለት ጣልቃ ብዙ ጊዜ ትገባለች እና እስቲ አሜሪካ ገብታ ሰላም የሆነ የተሳካላት ሀገር አለ ወይ? እኔም አውቀው የለም። እንግዲህ
እንግዲህ ኢራክን ንግባ አልተሳካም። ሊቢያን ንግባ 100 አመት ወደ ኋላ ተመለሰው። የመን ንግባ በያው በሳውዲ አረቢያም በጃዙርም ቢሆን ያው እንደ ህዋት በሳውዲ አረቢያም በኩል ቢሆን ጉዳት ኃይለኛ ጉዳት ነው የገቡት። ሶሪያም እንደዛው፣ አፍጋኒስታን እንደዛው። እና እኔ ማቀው አገር የለም ልታስታርቅ ገብታ ወይም ደግሞ ለህዝቡ ብላ ገብታ ሰላም የሆነበት አካባቢ የለም እስከማቀው ድረስ። እና ኢትዮጵያ ውስጥ 120 ሚሊዮን ህዝብ ያለበት ቦታ እንገባለን የሚለው እንኳን በጦር እንገባለን የሚለው እንኳን የማይታሰብ ነው። ኢትዮጵያና አፍጋኒስታን ይመሳሰላሉ። ሊቢያ በረሃ ነው፣ ሜዳ ነው፣ ቀላል በታንክ ይዞ ለመገስገስ ለአሜሪካ ወታደራ። ኢራክም እንደዛው ነው፣ ሶሪያም እንደዛው ነው። ግን ኢትዮጵያ እና አፍጋኒስታን አንድ ናቸው። በተራራ የተከበበ ነው፣ ጀግና ህዝብ ነው። እንዲህ ቀላል አይደለም። ይጎዱናል፣ ምንም ጥርጥር የለውም። ግን እነሱም ይጎዳሉ። እነሱ ደግሞ ሰው ይዞ አይገቡም። መቼም ያለ ምክንያት መቼም ከሰማይ ቦምብ እንደማያወርዱብን እርግጠኛ ነኝ። ምኑ እንደሚወጡትም አላውቅም። እና ዓለምም ደግሞ ዝም ብሎ አያቸውም። ኢትዮጵያ እንዲህ ቀላል ስም አይደለም ያላት በዓለም ላይ። ከነሱ እኩል ነው የዓለም መንግስታት አባል ሊሆን ነው። እና ኢኮኖሚካሊ ነው ቀላል አይደለም። እንግዲህ ዲያስፖራውም መርዳት አለበት፣ ኢንቨስት ማድረግ አለበት፣ እንግዲህ ያንን ለመተካት። ግን ኢኮኖሚካሊ ቀላል ጊዜ አይሆንም የወደፊቱ ጊዜ። ሰሞኑን እንግዲህ ሳማንታ ፓወር ወደ ኢትዮጵያ መጥተዋል እና ምንድን ነው አንድምታው ብለው ያስባሉ? እሱማ እንግዲህ እጅ ለመጠምዘዝ ነው። ዋናው እጅ ለመጠምዘዝ ነው። ታረቁ ነው ከጁንታው ጋር፣ ምክንያቱም አሽከር ይፈልጋሉ። እዛ አካባቢ ቲፒኤልኤፍ ወይም ደግሞ ጁንታው ጠፋ ማለት አሽከር፣ እዛ አካባቢ አሽከር የላቸው ማለት ነው። እንደፈለጉ የሚያተራምሱበት ወንበዴ ግሩፕ ጠፋ ማለት ነው። እና ኤርትራን፣ ኢትዮጵያን፣ ሱዳንን፣ ጅቡቲን በአጠቃላይ እዛ አካባቢ ያለውን ለማመስ አንድ ወንበዴ ግሩፕ ይፈልጋሉ። እና ቲፒኤልኤፍ ደግሞ በተግባር የታየ ነው። እና እሱን ነው ማለት የሚፈልጉት እንጂ ለትግራይ ሕዝብ አዝነው አይደለም። በፍጹም ለትግራይ ሕዝብ አዝነው ቢሆን ኖሮ የኢትዮጵያ መንግስት አይተዋል። የኢትዮጵያ መንግስት ላለፈው 8 ወር 9 ወር ምግብ እስከ ቀበሌ ድረስ እንዳደረሰ ያውቃሉ። በደንብ የማያውቁት ነገር የለም። ግን አንድ ነገር ምንድን ነው፣ የአገሮችን ብልጽግና አይፈልጉም። የራሳቸውን ብቻ ነው። 4 ነጥብ። አዎ እንግዲህ ከሳማንታ ፓወር ጋር ተያይዞ ጠቅላይ ሚኒስትሩን ማነጋገር አልቻሉም እና ዲፕሎማሲያችን ላይ የሚፈጥረው ተጽዕኖ አይኖርም ብለው ያስባሉ? ነገሩ ሰላም ቢሆን ኖሮ ጥሩ ቢሆን ኖሮ ብታገኘው ጥሩ ነበር። ግን አመጣጧ ለዛ ለጥሩ ነገር ስላልሆነ ዘርዝኖ ሪዝን እሱ የምታገኝበት ምክንያት ጊዜም የለውም እሱ ለዚህ አይነት ነገር። እንግዲህ እንትናቸውን ጡንቻቸውን ለማሳየት ነው። እና ለመጀመሪያ ጊዜ ይልቅ አሁን እንደው የገረመኝ ለመጀመሪያ ጊዜ ቃሉን ቲፒኤልኤፍ ብላ ለመጀመሪያ ጊዜ ባለፈው 3 ወር ያልጠሩትን ስም አሁን ቲፒኤልኤፍ ማቆም አለበት ጦርነቱን ብለው ተናገረች። ሰማዋት ራሴ። እና ይሄ ራሱ አንድ ድል ነው። እና ጥንካሬያችን ነው፣ ይሄን ያመጣውም ጥንካሬያችን ነው፣ የእኛ አንድነት ነው። ቢያዩ ሌላ ሀገር ሲገቡ ሳዳም ዲክታተር ነው በሱ አማካኝነት ብለው ነው። ሊቢያ ቢገቡ ጋዳፊ ዲክታተር ነው በሱ አማካኝነት ብለው ነው። ሶሪያም እንደዛው፣ እዛኛውም እንደዛው። ኢትዮጵያ ውስጥ በታሪክ የመጀመሪያው የኢትዮጵያ ሕዝብ የሚወደው እንዳለ ከጫፍ እስከ ጫፍ የሚወደውና የሚወደው ልጁ የሆነው ዶክተር አብይ ጨንቋቸዋል። እንዴት አድርገው ሕዝቡን ከመንግስት ያጣሉት እና እነሱ በተጫኑ ቁጥር ሕዝቡ ከመንግስት ጋር በተለይ ደግሞ ከዶክተር አብይ ጋር እየተሰለፈ ነው። እና ያ አይተውት ማቅ አይነት ነው። በፍጹም በዓለም ላይ አይተውት አያውቁም። እንደዚህ አይነት አንድነት አይተው አያውቁም። ምንድን ነው ጥቅሙ? የዶክተር አብይ ወደ ድርድሩ አለመምጣት ወይም እጅ አለመጠምዘዝ ለኢትዮጵያ ምንድን ነው ያለው እድል? ጥቅሙ ምንድን ነው? ከሌባ ጋር
ከሌባ ጋር ድርድር ምንድን ነው? አንድ ነገር አለ። እኔ አሁን ይኸውን እንግዲህ የራሴ እንደምናገር ኦኬ፣ እና እኔ ውጭ ነኝ ያለሁት ከኢትዮጵያ መንግስት ጋር ምንም ግንኙነት የለኝም። 40 ዓመት ነው ውጭ የቆየሁት እና የራሴን ግን አሁን ለምሳሌ የተረፉትን የጁንታውን ሰዎች ወደ ውጭ ይዘናቸው እንውጣ፣ ሌሎቹ ጠመንጃውን ሌላው ጥላላ ትግራይ ውስጥ ያለው ሁሉ ጠመንጃውን ያስቀምጥ የሚባል ድርድር ይመጣ፣ እኔ ፐርሰናሊ ይቀበላለሁ። እነሱ እዩዋቸው ከወጡ ግን በሙሉ ቲፒኤልኤፍ የሚባል ድርጅት ትግራይ ውስጥ ይጠፋል ማለት ነው፣ ጠመንጃቸው ያስቀምጣሉ ማለት ነው። ግን ቁስለኞቻቸውንና ሌቦቻቸውን ተሸክመው ሄድ ይችላል። 100 ይሁኑ 1000 እዚያን እኔ እንደዛ ቢሆን እኔ ሳማንታ ፓወር ሲናገሩ ምንድን ነው በንግግራቸው ላይ የእርስ በርስ ግጭቱ በጦርነት አይፈታም፣ የውስጥ ችግር የሚፈታው በሰላማዊ ድርድር ነው። ጦርነት ደግሞ የባሰ የግጭቱን ኤሪያ ያስፋፋል እንጂ መፍትሄ አይሆንም የሚል ሀሳብ አቅርበዋል። እና እውነት ይሄ የእርስ በርስ ግጭት ነው ወይስ የተወሰኑ የግሩፖች ግጭት ነው? ግጭቱ በኢትዮጵያ ሕዝብ እና በጁንታው መሀል በኢትዮጵያ በተረፈው የኢትዮጵያ ሕዝብና በትግራይ ሕዝብ መሀል አይደለም። በሌባ በአሽከር በሆነ በባንዶች በባንዳና በባንዳ ልጆች እና በኢትዮጵያ መንግስት መሀል ወይም በሌላ በተረፈው የኢትዮጵያ ሕዝብ መካከል ነው እና በእነሱ ከሌባ ጋር ምንም እርቅ የለም። አሁን እንደው ካለው የምዕራባውያን ተጽዕኖ አንጻር ኢትዮጵያ ላይ ማዕቀብ ቢጣል እንዴት ነው እንደ ዜጋ እንደ ሚዲያ እንደ ዲያስፖራ ደግሞ እንዴት ነው ችግሩን መወጣት ያለብን? ከማህበረሰቡም ጭምር ማለት ነው። እንዴት ነው መወጣት ያለብን ብለው ያስባሉ? መቼም አንሞትም። ምንድን ነው ብልጽግናችንን ወይም ደግሞ እድገታችንን ይገቱታል። ለጊዜው አገር የሺህ ዓመት ነው። አገር የ10 ዓመት አይደለም። አገር የ20 ዓመት አይደለም። 20 ዓመት መቻል ይቻላል። 30 ዓመት መቻል ይቻላል። 40 ዓመት መቻል 50 ዓመትም አገር የሺህ ዓመት ነው። ለሺህ ዓመት እኛ ህልውናችንን ለእጃዙር ቅኝ ወይም ለቅኝ ገዥዎች አንሰጥም፣ ወይም ለአረቦችም አንሰጥም፣ ለግብጾች። እና ቀላል አይደለም። የማስ ሜዲያው ስራ ህዝቡን ማስተባበር ነው እና እንዲችለው ማድረግ ነው። የመንግስት ስራ በተቻለ መጠን እያንዳንዱ ሰው ዳቦ ቢያንስ ዳቦና የሚተኛበት ቦታ እንዲያገኝ ማድረግ ነው። ቢያንስ ከባድ ነው። ኢኮኖሚካሊ እንጎዳለን፣ ምንም ጥርጥር የለውም። ግን ምንድን ነው አገር የሺህ ዓመት ናት። የምዕራቦቹ የኢኮኖሚ እንትን 10 ዓመት ሊጎዳን ይችላል፣ 20 ዓመት ሊጎዳን ይችላል። ግን ለ10ና ለ20 ዓመት ላለመቻል ብለን የሺህ ዓመት ህፃነታችንን አንለውጥም። እና የሚዲያው ስራ ህዝቡን ማስተባበርና አይዞ ማለት ነው። የመንግስት ስራ ደግሞ ቢያንስ ሰው እያንዳንዱ ሰው ማዕቀብም ኖሮ እያንዳንዱ ዜጋ በቀን ቢያንስ በተለይ ከተከተመው በቀን አንድ ጊዜ በቀን 3 ጊዜ እንዲበላ ማድረግ የሚበላው እንዲያገኝና የሚተኛበት እንዲያገኝ ማድረግ ነው። ዲያስፖራው ደግሞ ለምሳሌ አሁን ህዳሴ ግድብ አለ። ለህዳሴ ግድብ እንዲያልቅ ማዋጣትም ሌላም ደግሞ ቦንድ መግዛት ነው። ቦንድ ማለት በነገራችን ላይ ቦንድ ማለት ሼር ማለት ነው። ሼር መግዛት ማለት ነው። እና ያንን ነው ማድረግ ያለበት። ሌሎችም ፋብሪካዎች ውስጥ ዲያስፖራው እና ኢትዮጵያ ውስጥ ያለው ሰው ሼር ካምፓኒ ውስጥ የመንግስት ካምፓኒዎች ውስጥ ሼር እንትን በማድረግ ገንዘብ ምንድን ነው የውጭ ገንዘብ የውጭ ምንዛሪ ወደ ሀገር ቤት ፍሎ እንዲያደርግ ማድረግ ይቻላል። ሙሉ ለሙሉ ዲያስፖራው አይችለውም፣ ግን በርደኑ መቀነስ ይቻላል። ምንም ጥርጥር የለውም። ዲያስፖራው ከገንዘቡ ውጭ ሌላ ምን ማድረግ አለበት? ለምሳሌ በአሜሪካ የሚኖሩ ተጽዕኖ ፈጣሪ ኢትዮጵያውያኖች አሉ። በተለያየ ስልጣን ላይ ያሉ ኢትዮጵያውያኖች አሉ፣ ባለሀብቶች አሉ። ምን ማድረግ አለባቸው በዚህ ሰዓት ኢትዮጵያን ለመታደግ? አውሮፓ ውስጥ ብዙ ነገር መስራት ይቻላል። ምክንያቱም ፖለቲከኞቹም አውሮፓ ውስጥ ያሉ ፖለቲከኞች በደንብ አዋቂ የሙሉ ጊዜ ፖለቲከኞች ናቸው። ወደ አሜሪካ ስንሄድ ግን
በምንድን ነው ስሙ በአንድ ፋብሪካ አንድ ወይም ደግሞ ኢንዱስትሪ ወይም ደግሞ አንድ ምን ይባላል ሎቢስት የሚባሉ እንትኖች አሉ ግለሰቦች ወይም ደግሞ የተደራጁ በእነሱ በኩል ነው ፖለቲከኞች የሚሰሙት እኛ ሀገር ምንድነው ያ ነገር እኛ ሀገር ቢመጣ ሙስና ይባላል ያ አሁን እኛ ሀገር ቢሆን ኖሮ ያ ሙስና ፖለቲከኛ እና የሙስና ስራ ነው ራስ እና አሜሪካን ሰራቸው የራሳቸው ፖለቲካ መቀየር አለባቸው ቀጥታ ፖለቲከኛ ማግኘት አትችልም በቲፒኤልኤፍ ባወጣው በዘርፎ ባወጣው ገንዘብ ሚዲያውን በተለኛ ችግር አለባቸው ሚዲያ በዚህ በፓንደሚ ምክንያት እና ሚዲያውንና ሎቢስቶችን ስለሚገዛ ነው ግን ለዛ ለመገዛት አሜሪካ ውስጥ ቀላል ነው አሜሪካኖች የአሜሪካን ፖለቲከኞች ለመግዛት በጣም ቀላል ነው በሎቢስትና በተለያየ ሚዲያ አንተ አውሮፓ እኛ አውሮፓ ውስጥ ያለነው ይቀለናል ፖለቲከኞችን መቅረብ ሎቢስት የሚባል ነገር እዚህ የለም ዳይሬክትሊ ፖለቲከኛን ማግኘት ይችላልሽ ዳይሬክትሊ የፓርላማ አባል ማግኘት ይችላልሽ ከሚኒስትሮች ጋር መገናኘት ይችላልሽ ኤንድ ሶ ኦን ኤንድ ሶ ኦን እና አሜሪካኖች ገንዘብ እያዋጡ ነው ለዛው ለሎቢስቱም ጥሩ ጥሩ ነው ምንድነው ያገሩን በሬ ያገሩን መሬት ባገሩ በሬ ይባላልና የሚያቆስ እነሱ ዛርጎ አውሮፓዎችም እንደዚህ በእያለንበት አሁን እንደገና እንጀምራለን የተጎዳነው አውሮፓዎች ምንድነው ላለፈው 30 40 አመት በየቀኑ ይወጣን سنጮህ በየቀኑ سنታገል ከርመን አሸንፈን አሁን ሁላችንም በየቤት ገባን እንደገና መሰባሰብ አለብን ተከፋፈልን የተከፋፈልን ማለት ግማሹ አክራሪ አማራ ሆነ ግማሹ አክራሪ ኦሮሞ ሆነ ግማሹ ለመገንጠል ተን ግማሹ የጁንታው ደጋፊ ሆነ ጁንታዎቹ እንኳን እስከዚህም ያው እንዳልኩት በገንዘባቸውና በሎቢስታቸው ካልነው በስተቀር እውቀቱም የላቸውም እስከዚህም የጉብዝና ጎበዞች አሉ እኛ እንበልጣቸዋለን በዲፕሎማሲው ውጭ ማለት ነው እና በዲፕሎማሲው እንግዲህ በዲፕሎማሲው ዲያስፖራው ሊሰራው የሚችለው ምንድነው በዲፕሎማሲው እንትን የዲፕሎማሲ ስራችንን ማጠናከር ነው እና እንደገና በወያኔ ጊዜ የምናደርገውን ትግል እንደገና መጀመር ሀብለን የተለያዩ የትግል አይነቶች አሉ እሱን እንግዲህ እዚህ ላይ ማወራው ነገር አይደለም ጀምራችኋል ትግሉን ወይስ ገና ልትጀምሩ ነው አለ ግን እንግዲህ አሁን ዲፕሎማሲ ብቻ ነው የትዊተር ዘመቻ አለ በየጊዜው በዙም እንገናኛለን እና ምን እንደምን እናወራለን በአውሮፓ ተግላላ በአለም እየተገናኘን ከኢትዮጵያ ከውጭ ጉዳይ ሚኒስትሩ ከሚኒስትሩ ጉዳይ ሚኒስትሩ ጋር እንገናኛለን ከ ምንድነው መስኖና ማነው ሚኒስትር ስማቸው ባላስተውሰም ከሳቸው ጋር እንገናኛለን እንዴ ሰውንና ህዝቡን ያሰባሰብን ነው ውጭ ያለው እንዲያስፈራው እንደገና እና ተመልሰን የአውሮፓን ፖለቲከኞች ነዋሪዎች ምንን ታክስ እንከፍላለን ስለዚህ መጠይቃችን አይቀርም ምን ያደርጋችሁ ነው ብለን የአውሮፓ መንግስታት ተጽኖ መፍጠር እንዲችሉ ማድረግ ትችላላችሁ አው የአሜሪካኖች ተጽኖ ነው በጣም ከባድ ነው የአሜሪካኖችና የእንግሊዞች እንግሊዝነች እንትኑ ምንድነው ስሙ እንግሊዝነች ይህን ጥያቄ ያቀረበችው 7 ጊዜ ፍርድ ቤት ያቀረበችንም ባለፈው 6 7 ወር ውስጥ 7 ጊዜ የሴኩሪቲ ካውንስል ያቀረበችን እንግሊዝና አየርላንድና አሜሪካ ናቸው የአውሮፓ ህብረት ውስጥ ያሉ ሰዎች አላቀረቡንም ማንንም አልከሰሱንም እና እንግሊዝነች ዋናው አሜሪካ ተሰማለች አየርላንድ አለች ያው አንድ ናቸው ይሄ አንግሎ ሳክሰን ግሩፕ የሚባለው ግሩፕ ነው እና እንግዲህ እንግሊዝ ደግሞ ለማዷ ነው በትንትም ማውጣት ላለፈው 30 አመት በደንብ አስተካክሎላት ነበር ጁንታ አስተካክሎላት ነበር ኢትዮጵያን ግን ኢትዮጵያ ህዝብ ሌላ ነው እንደሌላው ቦታ አይደለም አይበተንም አለ እንደስከንጨራሹ ጥንካሬው ከድሮ በባሰ ነው ውጭ ያለ ነው በጣም እስክናደንቀው ድረስ ነው እድሜ ለዶክተር አብይ ኦፍ ኮርስ እና አሁን ደግሞ ምርጫ አድርጎ ህዝቡ ከጫፍ እስከ ጫፍ መርቷል 5 አመት አለው ይሄ መንግስት ኦፍ ኮርስ ምንም ጥርጥር የለውም አዲስ አበባም ይሁን ሌላም ቦታ በየቦታው ዶክተር አብይን የመረጠው ህዝቡ ዶክተር ፐርሰናሊ ዶክተር አብይን የመረጠው እና
ራስ ዶክተር አብይ ከወርድ ሰምታችሁናል እዛ ፓርላማ ላይ ከተናገረውና ከዛም ውጭ የተናገረው እኛን ሲመርጠን ወይም ብልጽግናን ሲመርጥ ህዝቡ እኛ መሃል ሌቦች እንዳሉ ያውቃል፣ እኛ መሃል ነፍሰ ገዳዮች እንዳሉ ያውቃል፣ እኛ መሃል ሙሰኞች እንዳሉ ያውቃል። ይህንንም አውቆ አጽኑና ወደፊት ቀጥሉ ብሎ ይመረጣል ብሏል። እና ብልጽግና ፓርቲ ውስጥ ከኢህአዴግ የተወረሰ ፓርቲ ነውና መሃሉ ሙሰኛ አለ፣ ለሰው ነፍስ የሌለው ግድ የሌለው አለ። ያው ዶክተር አብይ እንዳለው ማለት ነው። እና ሰነፍም አለ። ስለዚህ ያንን ማጥራት አለበት ጎን ለጎን ዶክተር አብይ ማጥራትም ያለበት አዲስም መጨመር አለበት። በነገራችን ላይ አሁን እኚህ የመስኖና የምንድነው ሚኒስትር የውሃ ሚኒስትር ውጭ ሀገር ነበር የሚኖሩት አቶ ኃይለ ማርያም ናቸው የመጣቸው ከውጭ አዋቂ ነበሩ ከውጭ ነበር የሚኖሩትና ከዚህ ካለው የኢህአዴግ ወይም የብልጽግና ግሩፕ ውስጥ ከውጭ ጎበዝ ካለ ዶክተር አብይ አሁን ሚኒስትሮች እንኳን ሳይቀር እየመለመሉ ማምጣት አለበት። ከውጭ ከአውሮፓ ሊሆን ይችላል፣ ከአሜሪካ ሊሆን ይችላል። አይ ዶንት ኖ ኬት ግን ጎበዝ ከሆነ ኦፍኮርስ እንግዲህ እዛው ሲገባ የብልጽግና ፓርቲ አባል ነው የሚሆነው። ምንም ጥርጥር የለውም። አንድ ሚኒስትር ወይም ሌላ ቦታ ወይም ደግሞ አዋቂዎች ነሰሪ ሚኒስትር መሆን የለበትም። በየሚኒስትሩ ውስጥ አዋቂ ሰዎች፣ በየሚኒስትሩ ውስጥ ያንን ሚኒስትር ሊያንቀሳቀሱ የሚችሉ የውጭ ጉዳይ ሚኒስትር መሆን የለበትም። የውጭ ጉዳይ ሚኒስትሮች ግን አዋቂዎች መሰግሰግ ይቻላል። እንደዛ ያለ ሁሉ ሚኒስትሮች ውስጥ አዋቂዎች መሰግሰግ ይቻላል እና ከውጭ ማስገባት ይቻላል ማለት ነው። በግድ በዘር በኮታ ከኦሮሚያ ከምናምን እየተባለ ብቻ እዛው ካለው ብቻ መሆን የለበትም። ነስር ከውጭ ማስገባት ይቻላል። ውጭም ኦሮሞ አለ፣ ውጭም አማራ አለ፣ ውጭም ከምባታ አለ፣ ውጭም ወላይታ አለ፣ ሶማሌም አለ። ሁሉም የሁሉም ዘር ውጭ አለ። ጎበዞች የተማረ እና ሙስና የማያውቅ ሙስና ውስጥ ያልተፈቀደ የማይዘፍቅ ጨዋ የሆነ ለህዝብ የሚያስሞልቷል ውጭ እና ዶክተር አብይ ይህን ማሰብ አለበት። መልካም እንግዲህ አቶ አበበ እንግዲህ የኢትዮጵያ መንግስት ሽብርተኛው ህወሓት ባሻገር ጠንካራ ተፋላሚ የሆነችው አሁን አሜሪካ ናት። አገር ውስጥ ደግሞ ካለው ከመሪና ከተመሪነት አንጻር ከህዝቡ ምን ይጠበቃል? ይህንን ቻሌንጅ መንግስት ማለፍ ይችል ዘንድ ምን ይጠበቃል? በተለይ ደግሞ ሶሻል ሚዲያ ተጠቃሚ የሆነ ማህበረሰብ ውዝግብ ውስጥ ነው የሚገባው እና ከመሪና ከተመሪነት አንጻር ከማህበረሰቡ ምን ይጠበቃል? ከሶሻል ሚዲያ ባለሙያዎችምስ ምን ይጠበቃል? እንዳልኩት የሶሻል ሚዲያ ባለሙያዎች በአጠቃላይ ሚዲያ በአጠቃላይ ባለሙያዎች ህዝቡን መቀስቀስና ምንድነው ስሙ እንዳይፍረከረክ ለማድረግ በተለያየ ንት መስራት ነው። የኢትዮጵያ ህዝብ አሁን ባሳየው መቼም በጣም ይገርም ነው። ግን በዚህ እንዲቀጥል በዚህ ይሄ አሁን ያለው ህብረት እንዲቀጥል እና በየመንገዱ በተለይ ውጭ ባለ በውሸት በሚሰሩ በእኛው ሰዎች አንዳንድ ጊዜ አውቆትም ሌላ ጊዜም ሳያውቆትም የዛሬ 40 ዓመት የዛሬ 50 ዓመት ወይ 60 ዓመት የወጣ ሰው እና ከኢትዮጵያ በጣም የራቀ እኔ ካልሰራሁት እኔ ዲያስፖራ ቁጭ ብዬ ካልሰራሁት ሞች ይገኛለሁ የሚል አንዳንድ በሚጽፈው እንዳይንበርከክ ወይም እንዳይታለል ምንድነው ራያ የኢትዮጵያ መንግስት የኢትዮጵያ ሰራዊት ለቆ ወጣለት። ነገሩ እንደዛ ቀላል አይደለም። የኢትዮጵያ ሰራዊት እዛ አልነበረም። የኢትዮጵያ ሰራዊት የነበረው ያለው ኦኬ፣ ዛሬ የኢትዮጵያ ሰራዊት በጣም ጠንካራ ነው። ከስምንት ወር በፊት ሲወዳደር በጣም ጠንካራ ነው። ውጭ የሱዳን ድንበር ላይ አለ፣ ዝግት አድርጎ ይዟል። የሱዳን ድንበር እንዳለ ተዘግታለች። ምን መውጫ የለም። ወደ ውስጥም ከውጭ ከውስጥም አይወጣም፣ ከውጭም መሳሪያ አይገባም። አዎ፣ እና መከላከያው በዛ ላይ በዛ በኩል የህዳሴ ግድብ አለ፣ የሱዳን ችግር አለ። በወልቃይት በኩል ወይም ደግሞ በሱዳን በኩል ምንም አይነት መሳሪያ ምዕራቦችም ሆኑ ግብጾች ማስገባት መቻል የለባቸውም። ህወሓትን በዛ በኩል መውጣትን መግባትም አትችልም።
እና በጣም ጉዳት ይዟል የውጭ የመከላከያ ሰራዊታችን። በሌላ በኩል ደግሞ የጠቅላላ ኢትዮጵያ ውስጥ ያለው ልዩ ኃይል ጠቅላላ አሁን ወደ ራያና ወደ አፋር ዘምቷል። በዛ በኩል እንስ ይችላል። ምንም ከባድ አይደለም ለልዩ ኃይሉ ከኢትዮጵያ ውስጥ ለሚመለመለው ልዩ ኃይል በራያም በኩል ሆነ በአፋር በኩል ያለው ችግር አይደለም። አማራም እንደዚሁ አማራም ራሱን ተነስብሎ አስነስቷል። ከ1,500,000 ሰው በላይ ጠመንጃ ይዞ ተነስቷል። እና ቀላል አይደለም ማለት ነው። ለህወሓት ቀላል አይደለም። አሁን የሚጠበቀው ምንድን ነው? የትግሬ ህዝብ በቃኝ እንዲል ነው። ወይም ደግሞ መሀላቸው ለሁለት እንዲከፈሉ ነው፣ ወይም ለሶስት ወይም ለአራት። አንድ ቦታ ላይ መቼም ልጁን እየወሰደ ሲማግድበት ህዝቡ መነሳቱ አይቀርም። እነሱም ለሁለት መከፈላቸው አይቀርም። ይሄ ናቹራል ፌኖሜን መከላከያን አንዳንድ አካባቢዎችን ለቆ በተለይ ትግራይ ለቆ ከወጣ በኋላ በሶሻል ሚዲያ የሚሰራጩ አንዳንድ ዜናዎች ይህን ቦታ ለቀቁ፣ ይህን ቦታ ለቀቀ የሚል ዜናዎች ከመሰማቱ አንጻር ማህበረሰብ ውስጥ ነገ ሽብርተኛ ህወሓት አዲስ አበባ ይገባል የሚል ስጋት አለው እና ከዚያ አንጻር አሁን ያለው ግጭት አንጻር ስናየው እንደው ብልጽግና በ6ኛው ሀገራዊ ምርጫ ተወዳድሮ ባሸነፈበት ድምፅ ፓርላማውን ከፍቶ እንደ መንግስት ይቀጥላል ብለው ያስባሉ? በ1991 በፈረንጅ ነው የማወራው፣ ህወሓት ወደ አዲስ አበባ ሲመጣ በሳተላይት እየተመራ ነው አዲስ አበባ የደረሰው እንጂ የአማራ ህዝብ ለቆት አይደለም አዲስ አበባ የገባው። ወይም የአማራና የኦሮሞ ትንሽ የታገለው አምቦ ላይ ነው። ትንሽ እንትን ያገኘው ነው ትንሽ ህዝቡ ወይም ደግሞ ህዝቡ አላስገባ ያለው አምቦ ላይ ብቻ አምቦ ላይ ሲደርስ ነው እንጂ ቀጥሎ ነው የገባው። ያ ምንድን ነው? ደርግን በደርግ ላይ ቁጭ ስለነበረው ሌላ ህዝብ ዝም ብሎ ያሳለፋቸው። በዛ ላይ ምዕራቦች በደንብ አስተካክለው በሳተላይት እየመሩ ነው የመጡት። በአንድ ሳምንት ውስጥ ከደደቢት በረሃ አዲስ አበባ የገባው እንጂ አሸንፎ አይደለም አዲስ አበባ የገባው። ለዚህ ነው የመጀመሪያውን ዓመት ዘረፋ ላይ ነበር የነበረው። እቆያለሁ ስለማይል እንዳለ ስራው ዘረፋ ነበር። ፋብሪካዎችን እየዘረፈ መውሰድ፣ ትናንሽ ሞተሮች ሳይቀሩ እየዘረፈ መውሰድ ነበረ። ምክንያቱም ቆያል ብሎ አስቦ አያውቅም ነበር። እና ከመቀሌ አዲስ አበባ መድረስ እንዲቅርብ እንዲቀላል አይደለም። ዛሬ ያ ሁሉ ወታደር እያለ ያሁን ህዝብ ያ ሁሉ ህዝብ የአማራን ህዝብ አልፎ የኦሮሞን ህዝብ አክሶ ነው አዲስ አበባ መድረስ ያለበት፣ ወይም የአፋርን ህዝብ አልፎ የኦሮሞን ህዝብ አልፎ ነው አዲስ አበባ መድረስ ያለበት። ስንት መዓት ህዝብ አለ እና በኪሎ ሜትርም 700-800 ኪሎ ሜትር ነው የሚኬደው። በዛ ላይ ምንድን ነው አንድ ሰሞኑን የሰማሁት ምንድን ነው አይጥ ከጉድጓዳ ባራቀች ቁጥር ለድመት እየተጋለጠች ነው የምትሄዱ ይላል። እነዛ እዛው ተራራቸው ውስጥ ነው እንጂ ትንሽ ራቅ ባሉ ቁጥር አይመለሱም፣ ለወሬ ነገርም አይመለሱም። አሁን አንዳንድ ጉራቸውን የሚነፉታል ደግሞ በዚህ በአፋር በኩል የኢትዮጵያን የአፋር ወደ ጅቡቲ የሚሄደውን መንገድ እንዘጋለን ይላሉ። እኔ ያንን አካባቢውን አውቋለሁ፣ የአፋርን አውቋለሁ። አፋር ሜዳ በረሃ ነው፣ 50 ዲግሪ ከ40-50 ዲግሪ ነው። ከአፋር በስተቀር ያቺን አካባቢ ሊንቀሳቀሳት የሚችል ነው። የአፋር ግመልና የአፋር ፍየልና አፋር ብቻ ነው ያን መንቀሳቀስ የሚችል እዛ አካባቢ። እና እዛ አካባቢ ወጥተው ሜዳ ላይ ከሄዱ እና ለአንድ ሰብ ተሽሎክልከው መንገዷን ያችን መገንጠያዋን ቦታ ለስድስት ሰዓት ወይም ለአስር ሰዓት ሊዘጓ ይችላሉ። ከዛ በኋላ ግን ለወሬ ነገር አይመልስም። አንደኛ በትንሹ ከመቶ እስከ 150 ኪሎ ሜትር መሄድ አለባቸው። አሁን ካሉበት ቦታ 100 ኪሎ ሜትር በትንሹ በእግራቸው በመኪና የሚሆን ሙቀት ነው እና ቀላል አይደለም እዛ እና ያን ሁሉ ህዝብ አልፈውት ያን ሁሉ ምንድነው የልዩ ኃይል አልፈውት መንገድ ሊዘጉ ምንድነው የጅቡቲን መንገድ ሊዘጉ ላይመለሱ ነው። መቼም ጉራ ብቻ ይላል ማን ነበር እንደ ዘፈነው አንዳንድ ጉራ ብቻ እያለ የሚዘፍን እና ጉራ ብቻ ነው አሁን የተረፋቸው። ድሮ ጠንካራ ከስምንት ወር በፊት ጠንካራ ነበሩ፣ በደንብ ጡንቻ ነበራቸው። ዛሬ ጉራ ብቻ አዲስ አበባ እንገባለን እንትን ምንድነው የጅቡቲን መንገድ እንዘጋለን። ብልጽግና እንደ መንግስት መምራት ሲጀምር ምንድን ነው የምንጠብቀው ከብልጽግና?
እንግዲህ ዶክተር አብይ በያዙት ይሄ ራዕይ እንዲቀጥሉ ነው። ኢትዮጵያን ማበልጸግ፣ ኢትዮጵያን ማሻገር፣ ህዝቡን አንድ ማድረግ፣ በእኩልነት እንዲኖር ይህንን ህወሓት ወያኔ ሲገነጣጥል የነበረውን ወይም ደግሞ አንተ ትልቅ ነህ፣ አንተ ትንሽ ነህ፣ አንተ አይነት የቀላ ነው፣ አንተ እንዲህ ያለ እርስ በርስ ሲያጣላው የነበረውን አንተ ኦሮሞ ነህ፣ አማራ ነህ፣ አንተ ጭድ፣ አንተ ቤንዚል ነህ፣ አንተ ውሃ ነህ እያለ ሲያጣላው የነበረውን እሱን አንድ ማድረግ ነው። እየታየ ነው ነገሩ። አቶ ሽመልስ የኦሮምያ ምክትል ፕሬዚዳንት ጎንደር ግንባር ላይ ነበሩ እና እዛ ላይ ሆነው የጋዜጣ መግለጫ ሰጥተዋል። ያ የሚያሳየው ምንድን ነው? ህዝቡ አንድ መሆኑ ነው። ህዝቡ አንድ መሆኑ ነው እና ጁንታው እንዳለቀለት ነው። የእሱ የጁንታው ስርዓት እንደሞተ ነው የሚያሳየው። ያ ስርዓት ሁለተኛ ላይመለስ ሞቷል። አማራንና ኦሮሞን፣ እንትናንና እንትናን፣ ክርስቲያንና እስላሙን፣ ካቶሊኩንና ፕሮቴስታንቱን እያጣላሁ እኖራለሁ። ያ ስርዓት አለቀ፣ ሞቷል፣ አክትሟል። ጁንታውም እንደ ኃይልም እንደ ፎርስም ዛሬ ደካማ፣ በጣም ደካማ። እንኳንስ ከተሞች ሊይዝ እና ወደ ወልዲያ ትናንትና አንዱ ወልዲያን ያዝኩኝ ብሎ አለ። እኔ ወልዲያ ሰዎች በየቀኑ ማገኛቸው ሰዎች አሉ። ወልዲያ እየደወልኩ ማገኛቸው ሰዎች አሉ። ወልዲያ ውሸት ነው እና አሁንም ምንድን ነው ስሙ በጁንታው ቡፋ ትጥቁን የሚፈታ አለ። የሚገርም ነው ብዙ ነገሩ። ብዙ እንደዛ የሚፈታው ዲያስፖራ ያለው ነው። አገር ቤት ያለው ወስኗል፣ እያዋጣ ነው፣ ስንቅ እየሰነቀ ነው፣ ወደፊት እያለ ነው። አገር ቤት ያለው ችግር የለበትም። ችግር ያለበት ዲያስፖራ ያለው ነው። ሁለተኛ ሌላ ካርታ የማይገባ ነው። አንዳንዱ ካርታ አያውቅም። ጅቡ ምንድን ነው ሄጄ የጅቡቲ መንገድ ዘጋለሁ ሲለው የጅቡቲ መንገድ የት ጋር እንዳለ አያውቅም። ቲፒኤልኤፍ የት ጋር እንዳለ ወይም ደግሞ ጁንታው የት ጋር እንዳለ አያውቅም። መቀሌ የት ጋር እንዳለ አያውቅም። አዲስ አበባ ርቀት የካርታ አንዱ ትልቁ የኢትዮጵያ መንግስት ማድረግ ያለበት እንደው ትምህርት ቤቶች ማድረግ ያለባቸው ካርታ በደንብ ማስተማር አለባቸው። ህዝቡ ልጆችን ካርታ ማስተማር አለበት። የከተሞችንም ከተሞች የት እንደሚገኙ ቦታዎች የት እንደሚገኙ ካርታ ማስተማር ርቀትን በወረቀት ላይ አንድ ሴንቲሜትር ማለት ምን ያህል ኪሎ ሜትር ነው በትክክለኛው የሚለውን እንትን ማለት አለበት። እና አንዳንዱ ዝም ብሎ ቤት ቁጭ ብሎ ከመቀሌ የአፋር ውስጥ ገብቶ በረሃ ውስጥ የጅቡቲን መንገድ ዘጋው ሲለው ምንድን ነው የሚርበትበት አለ። እና ያ ካርታ አለማወቁ እና መንገዶችን አለማወቁ ነው። ሌላው ደግሞ ልክ እኔ እንዳልቀድም እንዳልኩት ምንድን ነው ስሙ እኔ አሁን ለምሳሌ በእድገት ሁለት ዓመት ዘምቼ ያለውኝ ትምህርት ቤቶች ተዘግተው 60,000 ዘማች ዘምቶ መሬት ለዋጁ መሬት አካፍለናል ለገበሬው ለጭሰኛው፣ ህዝቡን ደግሞ መጽሐፍ ማንበብ አስተምረናል፣ ገበሬ ማህበር አቋቁመናል። ልክ እንደዛ ሁሉ ዶክተር አብይ ማድረግ ያለበት ወጣቱ ቢያንስ ለአንድ ዓመት ቢያንስ ከእንግዲህ ለምሳሌ 12 ክፍል ሲደርስ ሊሆን ይችላል ወይም አንደኛ ዓመት ዩኒቨርሲቲ ኢትዮጵያን እንዲዞር ኢትዮጵያን እየዞረ የሚሰራበት ሁኔታ የሚተዋወቅበትም የሚሰራበትም ሁኔታ እንዲፈጠር ማድረግ አለበት። መተዋወቅ አለበት ወጣቱ። ይሄ ወያኔ ሲከፋፍሎ የነበረው ወጣት መተዋወቅ አለበት። በዘመቻ ጊዜ በደንብ ነው ሀገራችንን ያወቅ ነው በተለያየ አካባቢ ስለዘመት ነው። እኔ አፋር ዘመቼ ነበር። ከዛ ደግሞ ሲታጠፍ ጉራጌ ውስጥ ዘመቼ ነበር። ዳሎቻ የሚባል ወረዳ ጨረስኩት ዘመቻ እና እዛ ሆሳና አጠገብ ነው። እና ወደፊት ወጣቶች አሁን ነገሩ በእንትን በዘመቻ ግማሹም የጦር ሰራዊት ውስጥ አመልክቷል፣ ግማሹም ጦር ሰራዊት ለመሆን ወይም ማለት የጦር ኃይል ውስጥ ለመግባት፣ ግማሹም ለልዩ ኃይል እና በትንሹ 2-3 ሚሊዮን ወጣት ተነስቷል አሁን ለመዝመት። እና ቀላል ኃይል አይደለም፣ ቀላል ኃይል አይደለም። ያ ደግሞ የሚያሳየው ምንድን ነው? ለውጭውም ጠላቶቻችን ለኒዮ ኮሎኒያሊስቶች ወይም ደግሞ ለቅኝ ለጃዙ ቅኝ አገዛዞች ለሚንቁን ማስጠንቀቂያ ነው።
ህዝቡ አንድ እንደሆነ አካባቢያችንን ላሉስ ደግሞ ለሞክራለ ለምልፍ ደግሞ ተው ማስጠንቀቂያ አለ። ለአካባቢውኛ ሱፐር ፓወር ነን፣ ታላቅ ኃይል ነን። ለአካባቢው 120 ሚሊዮን ህዝብ እና 13 ትላልቅ ውሃ ያለው ለአንድ አባይ ተጫዋለች ግብጽ፣ እኛ 13 ነን ያለን እንደሰን እንደ አባይነት 13 ነን ያለን ኢትዮጵያ ውስጥ። እና ያ ሲለማ እንግዲህ ሲያለማ ያ ውሃ ሲያለማ ምን ማለት ነው? አሁን መቼ ዛሬ ነው ያየሁት ጥጥ 3% መሬት ላይ ብቻ ነው ለጥጥ የሚሆን 100% እንትን ቢሆን እስካሁን የኢትዮጵያ መንግስት የኢትዮጵያ ህዝብ የሚጠቀመው በ3% ላይ ብቻ ነው። 97%ን ለጥጥ እየተጠቀምንበት አይደል? እና እንግዲህ ያንን ውሃ ለጥጥ እንጠቀምበት እና ለሰሊጥ እንጠቀምበት ለዘይት እንትን ብቻ ለዘይት እህሎች ለስንዴ እንጠቀምበት እንድሶን ይቺ ሀገር ከ15 ዓመት በኋላ የት እንደምትደርስ ከእግዚአብሔር ጋር የምትደርስበት ቦታ በጣም ጥንት ነው። እና ነገሩ በዲፕሎማሲም ዝም ብሎ ዘራፍ ማለት አያስፈልግም። በተቻለ መጠን ጥሩ ነው ያዘው ዶክተር አብይ ብዙም አይጋፋቸውም ግን አይ ከዚህ አታልፉም ይላቸዋል። በቃ ከዚህ አታልፉም ያ እንደዛ ልጅ ይባላል። ከዚህ አታልፉም ኢትዮጵያውያን ነን ግን ከዛውጭ ተነስተው ዘራፍ አይደለም እንደ መንግስቱ ኃይለ ማርያም ያ በአሜሪካን እንደማፈሳለው ይያለ እንትን ምንድነው ብርጭቆ አይወርወርም ደንዝም ነው ቀለም እየሞላ እንትን አይወርወርምና ጥሩ ነው ተያዘው። እንግዲህ ጎበዝ ዲፕሎማቶችም እንግዲህ ብዙ አለ ግን ዲፕሎማቶችም ወደ ውጭ መቀየር እንደመጣት አለባቸው እንዳልኩት እቺ የቆታ ነገር ውጭም ሌሎች ሰዎች አሉ፣ ውጭም ኦሮሞዎች አሉ፣ ውጭም አማራ አለ፣ ውጭም ከምባታ አለ፣ ውጭም ጉራጌ አለ፣ ውጭም ሁሉም ኢትዮጵያ ውስጥ ያለው ሙሉ በሚኒያቸር ፎርም ወይም ደግሞ በትንሹ አለ ውጭ። እና ጎበዝ ሰዎች አስገብቶ በተለይ ሚኒስትሮችን መስሪያ ቤቶችን ያጠናክር። ሚኒስትር ማድረግ የለበትም፣ ሚኒስትር መስሪያ ቤት ውስጥ የሚሰሩት ጎበዝ ሰዎች ያ ሚኒስትር መስሪያ ቤት እንዲንቀሳቀስና ኳሊቲ እንዲኖረው የሚያደርጉ ሰዎች አሉ። አንዳንዶቹ እንደውም ገንዘብም አይፈልጉም ደሞዝም አይፈልጉም ገብተው መስራት የሚፈልጓሉ። ያለ ደሞዝ መስራት ገብተው መስራት የሚፈልጓሉ ገንዘብ ያላቸው ምንም አይፈልጉ። ከኢትዮጵያ ህዝብ ወይም ከኢትዮጵያ የቀረጥ ገንዘብ ምንም የማይፈልጉ ደሞዝም የማይፈልጉ ገብተው ማገልገል የሚፈልጓሉ። እነዛን በመብራት በባትሪ ፈልጎ ዶክተር አብይ እንዲገብተው እንዲሰሩ መጠቀም። አቶ አበበ የኔ ጥያቄ ጨርሻለሁ። እርስዎ የሚያስተላልፉት መልእክት ካለ እድሉን ልስጦት። እኔ ለጊዜው ምንም ማስተላለፍ የለውም። እኔ ኢትዮጵያን እግዚአብሔር ይባርክ ይጠብቅ፣ አንድነታችን እናጠናክር። የሆነ በቃ መልእክት እንግዲህ አቶ አበበ የነበረን ቆይታ ጥሩ ነበረ። ስለዚህ እጅግ አድርጌ አመሰግኖታለሁ። ውድ የአንዳፍታ ሚዲያ ቤተሰቦች ከአቶ አበበ ኃይሉ ጋር የነበረን ጊዜ ይህንን ይመስል ነበረ። ስለተከታተላችሁ እናመሰግናለን። በቀጣይ ሌላ እንግዳ ይዤ እቀርባለሁ። እስከዛው ደህና ሁኑ።